እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለሙን እንዲወዷልና ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዛሬ በቅዳሴ የሰማ ነው ምንባብ ከዮሐንስ ወንጌል ምዕራፍ 3 ቁጥር 10 እስከ 25 ድረስ የተወሰደ ነው ይህ ምንባብ ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር የነበረውን ንግግር ቀንጭቦ የሚያሳየን ነው በዚህ ምንባብ ውስጥም ነው ከላይ የሰማ ነውን ጥቅስ ጌታችን ኢየሱስ ሲናገር የሰማ ነው ይህ ጥቅስ ይህ ቃል ሶስት አበይት ነገሮችን ያሳስበናል ዛሬ በቅዱስ ቁርባን ቅዳሴ ጊዜ የሰማናቸው ምንባባት ሁሉ ይህንን በዚህ በዮሐንስ ወንጌል ላይ የተገለጠውን እውነት ተከትለው የሚሄዱ ያ እውነት እኛ ላይ የሚያመጣውን ግዴታ የሚያመለክቱ ናቸው ሶስት ነጥቦች ላይ አስረን እንመልከታቸው የመጀመሪያ ነጥብ የእግዚአብሔር ስጦታ ነው በዚህ ጥቅስ ውስጥ የምንመለከተው የመጀመሪያው ነጥብ እግዚአብሔር እጅግ ለጋስ ከሆነው ፍቅርነቱ የተነሳ በራሱ ህልውና ያልነበረውን በራሱ ህልውና የሌለውን አለም ካለመኖር ወደ መኖር አመጣው ይህን ያደረገው እግዚአብሔር የአይምሮውን ጥልቀት የጥበቡን ስፋት ወይም እንደ ነገስታት የኃይሉን ታላቅነት ሊያሳየን አይደለም እግዚአብሔር እንደዚህ ያለ ጠባይ እንዲህ ያለ ባህር የለውም እግዚአብሔር አለምን ባይፈጥርም ጠቢብነቱ አይጎድልበትም ሀያልነቱ አይጎድልበትም አዋቂነቱ አይጎድልበትም ሀያልነህ የሚለው ቢኖርም ባይኖርም እግዚአብሔር እግዚአብሔር ነው እግዚአብሔር ሀያል ሆኖ ይኖራል እግዚአብሔር ጥበበኛ ሆኖ ይኖራል እግዚአብሔር አዋቂ ሆኖ ይኖራል ፍጥረት ለእግዚአብሔር የምትጨምርለት አንዳቸው ነገር የላትም እግዚአብሔር ፍጥረትን የፈጠረ እግዚአብሔርኛን ያበጀ ምንም ስለምንጠቅመው አይደለም ስለወደደን ብቻ ከዚህ ፍቅሩም የተነሳ አለምን የሌላ የማንንም ሳይሆን የእርሱን የራሱን የእግዚአብሔርን ህይወት ወርሶ የእግዚአብሔርን የአምላክነት ክብር በጸጋው ለብሶ እንዲኖር እግዚአብሔር ዘለዓለማዊ ውሳኔ ወስኗል ይህ እግዚአብሔር ውሳኔ ነው ፍቅሩ ፍጹም ስለሆነ ይህ የእግዚአብሔር ፈቃድ ይህ የእግዚአብሔር ውሳኔ የሚፈጸመው ደግሞ በአንድ ልጁ በቃሉ በሀይሉ በጥበቡ በኢየሱስ ክርስቶስ ጥንት አለምን ሲፈጥረው በቃሉ እንደፈጠረው ህይወትን ዘላዓለማዊ ህይወትን የስላሴን ህይወት ሲያወርሰውም ደግሞ በዚሁ በአንድ ልጁ በኩል ያወርሰዋል ይህ ወራሽነትም የእግዚአብሔር ልጅነት ይባላል የእግዚአብሔር ልጅነት ይህ የእግዚአብሔር ልጅነት ይህ የእግዚአብሔር ልጅ የመሆነ ጸጋ በጾማችን ርዝመት በጸሎታችን ትጋት በምጽዋታችን ብዛት የምንገዛው ወይም የገዛ ነው ከእግዚአብሔር ዘንድ ስራችን ተቆጥሮ የተሸለምነው ነገር አይደለም ምስጢረ ስጋዊ እንዲህ አልተሰጠንም ዘላለማዊው የእግዚአብሔር ልጅነት ዋጋ ዘላለማዊው የእግዚአብሔርን ህይወት ተካፍሎ የመኖር ጸጋ እንዴት ውሱን ፍጡራን ዋጋ ሊከፍሉለት ይችላሉ ይህ ከአቅማቸው በላይ ነው ዘላለማዊ ስጦታ ዘላለማዊ ዋጋ ይጠይቃል ዘላለማዊው እግዚአብሔርን ህይወት እንግዛው ብንል ዘላለማዊነት ያስፈልገናል የለንም እሱ እኛ ፍጡራነን አንችልም ስለዚህም ነው አሁን ከሰራችን አይደለም ከጸጋው ነው እንጂ የምንለው መዳናችን በጸጋው ነው እንጂ የተሰጠን ጸጋ እሱ ስለወደደን ነው እንጂ እኛ ስላከማቸ ነው ጽድቅ ስላስቆጠር ነው ነጥብ አይደለም የምትለው ክርስቲያን ለዚህ ነው ልጅነታችን ክርስቲያን መባላችን የእግዚአብሔር ልጆች ተብለን መጠራታችን እግዚአብሔር ስለወደደን ብቻ የሰጠን ስጦታ እንጂ በዋጋ ያገኘ ነው ነገር አይደለም እግዚአብሔር ከምህረቱ የተነሳ ይህን የልጅነት እግዚአብሔራዊ ህይወት በፍጡርነታችን ስስት በራስ ወዳድነታችን ፈሪነት መቀበል እንዳያቀተን የልጁ አቅም አቅም እንዲሆንን የልጁ ፈቃድ ፈቃዳችን እንዲሆን ከልጁ ጋር ተዋህደን በልጁ በኩል ደግሞ ከአባቱ ጋር ከእግዚአብሔር አብ ጋር እንድንዋሃድ አሁን ምትክ የሌለውን አንድያ ልጁን ሰጠን ይህ ፍቅር እጅግ ቢገርመው ቅዱስ ዮሐንስ አፈወርቅ ምን አለ በፍጡርና በፈጣሪ መካከል ያለው ልዩነት አለ ሊለካ የማይችል ፍጹም ልዩነት ነው እግዚአብሔር መጀመሪያ የሌለው ሊለካም የማይችል ልዑል ነው እነዚህ እነዚህ እርሶ የወደዳቸው እግዚአብሔር የወደዳቸው ፍጡራን ግን አፈርና አመድ የሆኑ በእልፍ ኃጢአቶች የተሞሉ ምስጋና ቢሶችና ዘወትር እርሱን የሚበድሉ ናቸው ይገርማል እግዚአብሔር የወደደው እነዚህን ነው ደግሞም ወዷቸው የሰጣቸው አገልጋዩን ወይም መላአኩን ወይም አንድ ሊቀ መላእክት አይደለም አንድ ልጁን ነው እግዚአብሔር ለነዚህ ምስጋና ቢስ ባሪያዎቹ ያደረገውን ሰው ለወለደው ልጁ እንኳን አያደርግ ይላል ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል ትርጓሚ ይህ የእግዚአብሔር አንድያ ልጅ ከአባቱ ስለሚያደርሰን ቅዱስ መንፈሱን በልባችን አሳድሮ የስላሴን የፍቅር ህይወት ስለሚያወርሰን ለእኛ ለፍጡራኑ ለእኛ በራሳችን ህይወት ለሌለን ለእኛ ለደካሞቹ አሁን ለኃጢአታችን ያገኘ ነው ይቅርታ በጨለማችን ላይ የወጣልን ብርሃን ነው ብርሃናችን ነው የእግዚአብሔር ልጅ ኢየሱስ ክርስቶስ አሁ ይህ የእግዚአብሔር ስጦታ ኢየሱስ ክርስቶስ ረሃባችንን የሚያስታግስልን የህይወት እንጀራችን ባለፈው ሳምንት ከዮሐንስ ወንጌል ምዕራፍ አራት በቅዳሴ ጊዜ ሲነበብ እንደሰማ ነው የማያስጠማው ለዘላለም የማያስጠማው የህይወት ውሃችን ነው ለሳምራዊ ቲቱ ሴት እንደሱ አልነበረም የነገራት አሁን ይህ የእግዚአብሔር ስጦታ ህይወት አልባነታችንን ያከተመልን የዘላ አለም ህይወታችን ነው እግዚአብሔር አለሙን እንዲሁ ወዶ እንዲሁ ወዶ ለዓለሙ የሰጠው ስጦታ ይህ ነው ይህ ስጦታ ታዲያ ፍጹም ስጦታ ስለሆነ እጅግ አስፈላጊ ስጦታ ስለሆነ ይህን ስጦታ አለመቀበል ፍርዳ አለው ፍርድ ያመጣብናል ይህ ወደ ሁለተኛው ነጥቤ ይወስደኛል ሁለተኛው ነጥቤ እግዚአብሔር ፍርድ የሚል ነው እግዚአብሔር ይህንን ስጦታ የሰጠን ለእኛ እጅግ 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 አስፈላጊ ስጦታችን ስለሆነ ነው ይህ የእግዚአብሔር ብርሃን ኢየሱስ ክርስቶስ በህሊናችን ካልበራ? የምንሄድበትን የማናውቅ የሚያስፈልገንንም የማንለይ የልቡና እውሮች እንሆናለን እረፍት አተን ረፍት የምናሳጣ ሰላም አተን ሰላም የምንነፍግ ህይወት አልባዎች ሆነን በሄድንበት ሁሉ ሞትን የምንዘራ እንሆናለን ኢየሱስ ክርስቶስ በእኛ ከሌለ ከሰላም ይልቅ ጦርነት ይቀርበናል ከሰላማችን ይልቅ በጦርነታችን እንታወቃለን እርስ በርሳችን ከመተማመን ይልቅ ተጠራጣሪነታችን ልባችንን ሞልቶ ይዘዋል። ከምስጋና ይልቅ ነፍሳችን በአማራሪነቷ በተቺነቷ በነቃፊነቷ ተለይታ ትታወቃለች የራሳችንን ስህተት ሳይሆን ለችግሮቻችን ተጠያቂዎችን እየፈለግን ስናላክክ የምንኖር የአሮጌው አዳም ልጆች እንሆናለን ሻማና ክብሪት በእጃችን ይዘን በጨለማ ውስጥ የምንኖር ጨለማውንም መቀን ከሌት በመርገም ለልባችን ረፍት የምንፈልግ ሞኞች እንሆናለን ሻማውን በክብሪቱ አብርቶ ጨለማውን ከመገላገል ይልቅ ጨለማውን ያመጣብን ማን ነው እገሌ ነው ወይስ እገሊት ሰማያዊ አካል ነው ወይስ ምድራዊ ባለስልጣን እያልን የሐሰት ፍልስፍና መቀባጠር በእውንና በምናብ ያሉ ምቀኞቻችን ጠላቶቻችን የምንላቸውን ሰዎች ሲቆጥሩ ውሎ ማደር የኑሮ ዘይቢያችን ይሆናል ኢየሱስ ክርስቶስ በልባችን ካልበራ ይህን እግዚአብሔርን ስጦታ ካልተቀበል ነው ሻማውን ከማብራት ይልቅ ሻማውን ሰብረን በሻማው መደባደብ ጀግንነት ይመስለናል ካለፈ የሞት ታሪካችን ከመማር ይልቅ የሞት ታሪክ ጠቅሰን መግደልን እንሰብካለን ይህ መታወቂያችን ይሆናል ኢየሱስ ክርስቶስን የእግዚአብሔርን ፍጹም ስጦታ እግዚአብሔር አለሙን እንዲሁ ወዶ የሰጠውን ልግስና ሳንቀበል ስንቀር ይህን እንሆናለን እንዲህ ያለው ሰላም የራቀው ረፍት የሌለው ደስታ የማይሰማበት ከምስጋና የተራቆተ ኑሮ ወንጌላዊው ዮሐንስ በእግዚአብሔር ፍርድ ስር መኖር ይለዋል በእግዚአብሔር ቁጣ ውስጥ መኖር ይባላል ዮሐንስ ወንጌል ምዕራፍ 17 ቁጥር 21 እና እዚያው ምዕራፍ ላይ ቁጥር 36ን ተመልከቱ የእግዚአብሔርን ስጦታ ኢየሱስ ክርስቶስን በኑሯችን ለመቀበል እርሱንም በቃል በምግባር ለመከተል እምቢ ስንል በስልጣናችን ከእግዚአብሔር እረፍት ከእግዚአብሔር ሰላም ከእግዚአብሔር ህይወት ራሳችንን ስላራቅን አዎን በሞት ፍርድ ውስጥ የምንኖር የቁጣ ልጆች እንባላለን በቅዱስ ዮሐንስ ወንጌላዊ አንደበት ቅዱስ ጳውሎስም በኤፌሶን ምዕራፍ ሁለት ቁጥር ሶስት ላይ ይህንኑ አጽንቶ ይነግረናል ኑሯችን ሲኦል ይሆናል በሄድንበትም ሁሉ የሌሎችን ኑሮ ሲኦል እናደርጋለን አንደበታችን ሲከፈት እርቅ ሳይሆን ጠብን እምነት ሳይሆን ተጠራጣሪነትን ብሩህ ተስፋን ሳይሆን ተስፋ መቁረጥን ብርሃንን ሳይሆን ጨለማን ያፈልቃል እንደ እግዚአብሔር ልጅ የመረረውን አለም በጨውነታችን አልጫውን ዓለም በጨውነታችን ለማጣፈጥ ከመኖር ይልቅ እንደ ሰይጣን ማሩን የምናመር እንሆናለን እንደ እግዚአብሔር ልጅ በውድቀት ጥላሸት የጠቆረውን በልግስናችን በፍቅራችን በእንባችን ከማጽዳት ይልቅ በአንደበታችን ወተቱን እናጠቁራለን በዚህም ስራችን የእግዚአብሔርን ልጅ ሳይሆን ሰይጣንን እንመስለዋለን ራሳችንን አይተን ደግሞ ንስሐ እንዳንገባም አዎን ለፍትህ ተቆርቁሬ ነው ለገሌ ተቆርቁሬ ነው ለቤተ ክርስቲያን ተቆርቁሬ ነው ለነገሌ ተቆርቁሬ ነው የሚል ጭንብል የፍትህ ተሟጋችነት ጭንብል እንለብሳለን ፍቅርን እንቢ ብለናልና ግን ፍጻሜያችን የእግዚአብሔር መገኘት የተገፋበት ዘላዓለማዊ ሰይጣናዊ ብቸኝነት ይሆናል ቅዱስ ዮሐንስ ወንጌላዊ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይለናል ጨለማን መውደድ ፍርድ ነው ከእምነት ይልቅ ተጠራጣሪነትን መውደድ ፍርድ ነው ስለ ሰዎች በጎ ከመናገር ይልቅ ክፉ ክፉ እያነሱ ሲናገሩ ውሎ ማደር አሁን ይህ ፍርድ ነው ፍጻሜውም ከእግዚአብሔር የተለየ ሰይጣናዊ ብቸኝነት ነው ሰይጣን ነው ብቻውን የሚኖረው እግዚአብሔር ብቻውን አይኖርም እግዚአብሔር ቅድስት ስላሴ ነው እግዚአብሔር ከቅዱሳኑ ጋር ይኖራል እግዚአብሔር በቅዱሳኑ ተፈቅሮ ቅዱሳኑን አፍቅሮ ይኖራል ሰይጣን ነው ብቻውን የሚኖር ለምን ማፍቀር አያውቅማ እሱ ብርሃኑን ማጨለብ ንጹሁን ማጠልሸት ቀን ከሌት ሲተቹ ሲነቅፉ ሲከሱ መዋል ስለሆነ ስራው ጨለማን መውደድ ፍርድ ነው ጨለማን መከተል ፍርድ ነው የጨለማን ስራ መስራት በኢየሱስ ክርስቶስ እግዚአብሔር የሰጠንን ህይወት አለመቀበል ኢየሱስ ክርስቶስን በቃል በምግባር አለመከተል ይግባኝ በሌለው በእግዚአብሔር ዘላለማዊ ፍርድ ስር ከሚኖረው ሰይጣን ጋር ትዳር መመስረት ነው በዚህ ዓለም ሰላም አቶ ፍቅር አቶ ረፍት አቶ የፍላጎቶች ባሪያ ሆኖ በዝናና በታዋቂነት ጥናት እየተቃጠሉ እርካታ አቶ ሲባትቱ መኖር ይህ ኑሮ አይባልም ይህ የሞት ፍርድ ነው በቅዱስ ዮሐንስ ወንጌላዊ አንደበት እንደሰማ ነው እረፍትና ህይወት ኢየሱስ ክርስቶስ የሌለበት ህይወት መኖር አይባልም እንዲህ ያለው ኑሮ ኢየሱስ ክርስቶስ የሌለበት ረፍት ህይወት ደስታ ሰላም ተስፋ ፍቅር የሌለበት ህይወት ኢየሱስ ክርስቶስን አይመስልምና እንዲህ አይነት ኑሮ የሚኖረው ሰው ህያው ሰው አይባልም ቤተ ክርስቲያን ነጠላ ስላጣፋ ስድስት ሰዓት በቀን ስለጾመ ክርስቲያን አይባልም ህያው አይባልም እውነት ጿሚ አዎን ልቡ ከክፋት ይጾማል አንደበቱ ከክፋት ይጾማል አይኖቹ ከክፉ ይጾማሉ ጆሮዎቹም ከክፉ ይጾማሉ አንደበቱ ሲከፈት ፍቅር አንደበቱ ሲከፈት ሰላም በሄደበት ቦታ ሁሉ ህይወት ይዘራል ለምን እርሱ የእግዚአብሔር ልጅ የኢየሱስ ክርስቶስ አካል ስለሆነ ክርስቲያን ስለሆነ ኢየሱስ ክርስቶስ የሌለው ሰው አዎን ህያው አይደለም ለምን ምክንያቱም ቤታችን ኢየሱስ ህያው ነው መቦታን ምግባር በምግባራቸው እርሱን የማይመስሉ ሰዎች በምግባራቸው እሱን የማይመስሉ ክርስቲያን የሚባሉ ሰዎች ክርስቲያን ቢባሉም እንኳን ክርስቲያን አይደሉም ህያዋን ቢባሉ እንኳን ህያዋን አይደሉም ቦታ የላቸውም እድል ፈንታቸው ጽዋ ተርታቸው ከእርሱ ጋር አይደለም በእግዚአብሔር ፍርድ ውስጥ በእግዚአብሔር ቁጣ ውስጥ መኖር እንጂ ኑሯቸው የህይወት ስላልሆነም የቁጣ ኑሮ የፍርድ ኑሮ ይባላል እና ምን እናድርግ ይህ የፍርድ ኑሮ እኛ ላይ እንዳይመጣ ኑሯችን የቁጣ ኑሮ እንዳይሆን የቁጣ ልጆች እንዳንሆን ምን እናድርግ ቀደም በምስባኩ እንደሰማ ነው ተቀነው ለእግዚአብሔር በፍርሃት ወታሴው ለቱ በረአድ አጥንዕዋ ለጥበብ ክምይት ማ እግዚአብሔር ለእግዚአብሔር በፍርሃት ተገዙ በመንቀጥቀጥም ደስ ይበላችሁ ተብለናል ይህ ነው መፍትሄው ሶስተኛው ነጥብ ይሄ ነው በመንቀጥቀጥ ደስ ይበላችሁ ከዚህ እግዚአብሔር ፍርድ ለማምለጥ ካለንበት የግብር ጨለማ ለመውጣት ወይም አንደበታችንን ከሞላው ጨለምተኝነት አማራሪነት ለመፈታት በእግዚአብሔር ቁጣ ስር ላለመኖር ማምለጫ መንገዱ አሁን በመንቀጥቀጥ ደስ መሰኘት ነው መዝሙረኛው እንደሚለን በሁለተኛው መዝሙር ቁጥር 1 ላይ ለእግዚአብሔር መገዛታችንን ፍጹም ራሳችንን መስጠታችንን ሲያመለክት ነው መንቀጥቀጥ የሚለው ፍጹም ፈቃዳችንን ለእግዚአብሔር አሳልፈን መስጠታችንን ሲያመለክት ነው መንቀጥቀጥ የሚለው ምክንያቱም የሚንቀጠቀጥ ሰው ራሱን አያዝም ሌላው እንዳዘዘው ያደርጋል እንጂ ቢያስቀምጠው ይቀምጣል ቢያቆመው ይቆማል ወደ ግራ ቢወስደው ይሄዳል ወደ ቀኝ ቢወስደው ይሄዳል ፈቃዱ ሙሉ በሙሉ ወደ ሌላ ሰው ይተላለፋል ለእግዚአብሔር መንቀጥቀጥ ማለት እንዲህ ነው ፍጹም ፈቃድን ለእግዚአብሔር አሳልፎ መስጠት የሚገርመው ነገር ደስታችን የታሰረው እዚች ላይ ነው ደስታችን የሚገኘው እዚህ ላይ ነው ይህችን መንቀጥቀጥ ይህችን አሜን እሺ ማለት ስንከተል ስንቀበል አሁን ደስተኞች እንሆናለን ሰው እውነተኛ ደስታ ለመደሰት ለእግዚአብሔር የፍቅር መንገድ ፍጹም መገዛት አለበት ለእግዚአብሔር መገዛት ማለትም እግዚአብሔር የሰጠንን ስጦታ አንድ ልጁን ኢየሱስ ክርስቶስን በቃል በምግባር መቀበል መከተል ማለት ነው ክርስቲያን መባል የእግዚአብሔር ልጆች ተብሎ መጠራት የተሰጠን እንደ እግዚአብሔር ልጅ እንደ ኢየሱስ ክርስቶስ እንድንኖር ነው እርሱ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ነው ብሎን የለ የእኔ መብል ምግቡ መጠጡ የአባቱን ፈቃድ መፈጸም ነው ዮሐንስ ወንጌል መራፍ አራት ቁጥር 34 ላይ እንደነገረን ልክ እንደዚሁ እኛም ለአባቱ ፈቃድ ብቻ እንደሱ እንድንኖር ነው የተጠራ ነው እሱ ለአባቱ ፈቃድ ብቻ እንደኖረ እንዲሁ እኛም አቤቱ በልጅህ ያሳየህን ቅዱስ ፈቃድህ በእኛ ላይ ይሁን ብለን ጌታ ኢየሱስን እየመሰልን ካልኖርን በስተቀር እግዚአብሔር ልጆች ተብለን ልንጠራ ክርስቲያኖች ተብለን ልንሰየም አንችልም እግዚአብሔር ለልጆቹ በአንድ ልጁ የሰጣቸው እውነተኛ ሰላም እውነተኛ ደስታ የማይናወጥ እረፍት እኛ ዘንድ ስፍራ አይኖራቸውም በልባችን ውስጥ አያድሩም ሺህ ጊዜ ብንጸልይ ሺህ ጊዜ ምህላ ብናወርድ ሚሊዮን ብንሰግድ ከንቱ ነው ከንቱ ነው ኢየሱስ ክርስቶስን በልባችን ይዘን ልክ እንደሱ እግዚአብሔር ሆይ ፈቃድህ ይሁን ብለን የፍቅርን መንገድ እስከ ሞት ድረስ ካልተከተልን የፍቅርን መንገድ የትትናን መንገድ እስከ ሞት ድረስ ካልተከተልን በስተቀር የእግዚአብሔር ልጆች ተብለን ልንጠራ አንችልም የቀደሙ አበው ሰባት ታጽማት ቤተ ክርስቲያናችን ውስጥ የሰሩልን አሁን ቶሎ ቶሎ ራሳችንን እንድንፈትሽ ነው መንገዳችንን እንድትፈትሽ ምክንያቱም በጾም ጊዜ ጽሙና አለ ዝምታ አለ ራስን መገምገም አለ ይህን እንድናደርግ ነው ጾም የተሰራልን የጾም ጊዜ ራሳችንን እኔ በእግዚአብሔር ፊት የምንቀጠቀጥ ሰው ነኝ ወይስ አይደለሁም ብለን የምንመረምርበት ጊዜ ነው ሺህ ጊዜ ራሳችንን በሚሊዮን ጭንብሎች ብንሸፋፍን እግዚአብሔርን ማሞኘት አንችልም ለራሳችን አንድ ሺ ማዕረግ እየቀጣጠልን የተንዘረፈፉ ልብሶች እያበዛን ጥልፍ የበዛባቸው ቆቦች እየደረደርን ብፁ ብፁ ቅዱስ ቅዱስ ሊቅ ሊቅ ስለተባባልን እግዚአብሔርን የምናሞኘው ከመሰልን ተሳስተናል እግዚአብሔር ልባችንን ያያል በልባችን የሞላውን በግብራችን ይገለጣል የቅድስና ልብስ ለብሰ ኑሯችን የርኩሰት ይሆናል ልብሱ ያለ ቦታው እንደተቀመጠ ግብራችን ይገልጠዋል አሁን በልጁ የመስቀል ሚዛን ስንመዘን ቀለን ከተገኘን ከስላሴ ህይወት ወድቀናል ከነቆባችን ከነቀሚሳችን ከነነጠላቸው በእኛም ሞት እንጂ ህይወት የለም ልጁን ካልተከተል ልጁን ካልመሰል ነው ስጦታውን ካልተቀበል ነው ምክንያቱም የእግዚአብሔር አይኖች ወደ ብልጭልጭ አለባሳትና ታላላቅ ግንቦች ሳይሆን ከበዛላቸው ፍቅሩ የተነሳ ለእርሱ በመንቀጥቀጥ ደስ በሚላቸው ሰዎች ላይ ነው ነቢዩ ኢሳይያስ የገዛ መንገዳቸውን እየተከተሉ የእነርሱ መንገድ የእግዚአብሔር ፈቃድ እንዲሆንላቸው የሚመኙትን እንዲህ ይላቸዋል እነሱ ትልቅ ቤተ መቅደስ ስለመስራት ብዙ ስለ ስለማቅረብ ያስቡ ነበር። እና በዚህም እግዚአብሔርን ለማስደሰት ያስቡ ነበር እግዚአብሔር ምን ይላቸዋል ሰማይ ሰማይ ዙፋኔ ነው ምድርም መረገጫ ናት ለእኔ እንዴት ያለ ቤት ትሰሩልኛ አላችህ ይላቸዋል እንዲያውም አጽንቶ በጣም አጠንክሮ ይቀጥላል ምን ይላል በግን የሚያርድ ሰው ለመስዋዕት በግን የሚያቀርብ ሰው ሰውን እንደሚያርድ ነው በእኔ ፊት ይላል በዚያው ምዕራፍ ላይ ኢሳያስ 6 ሳ ምዕራፍ 66 ላይ ታገኙታላችሁ ከግብራቸው የተነሳ ነው እንዲህ የተባሉ እግዚአብሔር በዚህ ደስ አይለውም በመስዋዕት ብዛት በሚልጭልጭ ልብሶች በትልልቅ ካቴድራሎች እግዚአብሔር በዚህ አይደሰትም እግዚአብሔር ይህን አይደለም የሚፈልገው እግዚአብሔር ከሁሉ ማስቀድመው እግዚአብሔር የሚፈልገውን እንዲህ ብሎ ይነግረናል ወደ ማን እንደሚመለከት እንዲህ ብሎ ይነግረናል ነገር ግን ይላል ትንቢተ ኢሳይያስ ምዕራፍ 66 ቁጥር ሁለት ላይ ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ አሁን ወደ ትልቅ ግንብ እመለከታለሁ አላለም ወደ ትልቅ ፈረጅያ እመለከታለሁ አላለም ወደ ቆብ እመለከታለሁ አላለም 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 ወደ ብዙ መስዋዕት ብዙ ስጦታ ስንት ሺህ ብር ሰጣችሁ አላለም በቃሌ ትንቀጠቀጣላችሁ ወይ ነው ጥያቄው ምክንያቱም ቃሉ ነው እና እንግዲህ ይህ የጾም ጊዜ ነውና ራሳችንን እንመርምር ምን እያደረግኩኝ ነው ኑሮዬ የህይወት ነው ወይስ የፍርድ ልቤ የሚንቀጠቀጠው ለማን ነው ለገንዘብ ነው ለዝና ነው ለጥቅም ነው ለእርካታ ነው ወይስ ለእግዚአብሔር ፍቅርና ለእግዚአብሔር ፈቃድ ነው እንግዲህ ራሳችንን እንገምግም ሙተን ራሳችንን ካገኘ አዎን አሁን በንስሐ ጾም ወደ ትንሣኤው ብርሃን ለመገስገስ በተስፋ እንነሳ አንድ ልጁን እስኪሰጥ ድረስ እግዚአብሔር አለሙን ወዷልና አንድ ልጁን እስከ መስጠት ድረስ የወደደን እግዚአብሔር በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል በቃሉ ከምትንቀጠቀጠው ከቅዱስት ቤተ ክርስቲያን ክብር ምስጋና ይሁንለት ለዘላ እንትን የሚሆኑት ሰው ነገር ያል የሚ ሆኑት ሰው ነገር ያል የሚሆኑት ሰው ነገር